የማቴዎስ ወንገል ምዕራፍ ሶስት ቁጥር 44 እስከ 46 ያለውን አብረን እናነባለን ሁላችንም መጽሐፍ ቅዱሳችንን እናወጣለን በቤተ ክርስቲያናችን ቆመን እግዚአብሔር ቃል ሲነበብ የምንሰማው ለቃሉ ስልጣን ቦታ ለመስጠት ነው እግዚአብሔር የተባረከ ይሁን አሁን ግን መቀመጥ እንችላለን ሁላችንም የማቴዎስ ወንገል ምዕራፍ 13 ከቁጥር 44 ጀምሮ ያለውን ባለፈ ካቆምንበት እንጀምራለን እንዲህ ይላል የእግዚአብሔር አምላካችን ቃል ደግሞ መንግስተ ሰማይ ሰማያት በርሻ ውስጥ የተሰወረ መዝገብ ትመስላለች ሰውም ማግኝቶ ሰወረው ከደስታው የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ደግሞ መንግስተ ሰማይ መልካም እንቁ የምሸነጋደን ትመስላለች ዋጋው እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሸጠና ገዛት ይላል ክብር ለጌታ ይሁን እግዚአብሔር አምላካችንና አባታችን እናመሰግናሃለን በዚህ ሰዓት ጌታ ሆይ የሁላችንንም ልባንታ ያገኝ ኢንፎርሜሽኑ አይደለም በዚህ ሰዓት ጌታ ሆይ ለመጀመሪያ ጊዜ አይደለም ይህን ቃል የምንሰማው ነገር ግን እንዲጠቅመን በህይወት እንዲያኖረን ማለቅ እንዲሆነን መመሪያ እንዲሆነን አቅምና ጉልበት እንዲሰጠን በኢየሱስ ምን የልባችንን አይኖች አንተ አብራልን የልባውናችንን አይን አንተ በዚህ ሰዓት አብራልን ልቹ መረዳት እንዲሆንልን በኢየሱስ ምን ጸል እኔንም አግዘኝ ክብሩን አንተ ውሰድ በኢየሱስ እግዚአብሔር ይመስገን ባለፈ ጊዜ ይህን ቃል ስናነብ አንድ ጥያቄ ጠይቂያችሁ ነበር በህይወታችን በጣም ውድና የምፈልገው ለእኔ ያስፈልጋል የምንለውን ነገር ሰው በምድር ላይ ዝና ከበሬታ ገንዘብ እውቀት የምንለው ሰዎች ኮኔክሽን አላደል በቃ ይሄ ነው የምንለውን ነገር በአንድ ሚዛን ላይ አድርጉና እግዚአብሔር ብቻ የሚሰጠውን የእሱን በረከት በሌላ ሚዛን ላይ ብናስቀምጥ የትኛው ነው የሚበልጠው ብዙ ነው እግዚአብሔር የሚሰጠን ነገር አንድ ነገር ነው የመረጥኩት እሱም ደግሞ እርካታ እስቲ ሁላችንም እርካታ በሉ ሳቲስፋክሽን በእግዚአብሔር መርካትን አንድ ነገር ላድርጉና የዚህ አይን ምድር ሀብት በሙሉ አለ ወገል የሚባለውን ነገር በሙሉ አንድ ላአድርጉና የትኛው ነው የሚመዝ ነው ለነና ለእናንተ እንግዲህ ምርጫ አድርጉ ይህን ነገር ባገኝ ነው እርካታ የማገኘው ወይስ እግዚአብሔር ጋር ነው እርካታ ያለው የሚለውን እንድናስተውል ይሄ ቃል ዛሬ ይረዳናል ብዬ አምናለሁ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር መንግስት ብዙ አስተምሯል ብዙ ተነጋግረናል ተጠቅሞ ያስተማራቸው ምሳሌዎች ከሌሎች ምሳሌዎች ሁሉ እንደምበልጡም አብረን አይተናል አስራ ሶስት ምሳሌዎቹ የጌታ ኢየሱስ ክርስቶስ በእግዚአብሔር መንግስት ዙሪያ ያጠነጠኑ ናቸው ለምን ርዕሰ ጉዳዩ አስፈላጊ ስለሆነ ነው እዛ ላይ ትኩረት የሰጠው ከነዛ ከ13 ሰባቱ የማቴዎስ ወንገል ምዕራፍ 13 ላይ የተጻፉ ናቸው ከ13 ሰባት የማትዮስ ወንገል እሱን አንድ በአንድ እያየን ነው ያለ ነው አንደኛ የዘሩ ምሳሌ አይተናል ሁለተኛ የስንደና የእንክርዳድ ምሳሌ አይተናል ሶስተኛ የሰናፍጭ ቅልጣት አይተናል የእርሾም ምሳሌ አይተናል በእርሻ ውስጥ የተገኘ መዝገብ ዛሬ የምናየው የከበረ እንቁ ምሳሌ ዛሬ ነው የምናየው አንድ ምሳሌ አንድ ምሳሌ ካስተማረ በኋላ ሁለት ሁለት ምሳሌዎችን ደግሞ አጣምሮ ጌታ ራሱ አመጣ የሰናፍጅ ቅንጣትን ተመልከቱ የእርሾ ምሳሌ ተመል ሁለቱም ትንሾች ናቸው ነገር ግን የማደግ የመለወጥ ተጽዕኖ የማምጣት አቅም ውስጣቸው እንዳለ እንመለከታለን ሌላው ዛሬ የምናየው እነዚህ ሁለት ምሳሌዎች አብረን ነው የምናያቸው በእርሻ ውስጥ የተገኘ መዝገብና የከበረ እንቁ ምሳሌ አብረን እንመለከታለን እነዚህ ጣምራ ምሳሌ አድርገን ነው አሁን የምናየው ስድስት ማለት ነው ሰባተኛውና የመጨረሻው በሚቀጥለው ሳምንት የምናየው የአሳ ምሳሌ እንመለከታለን ይህን ካልኩኝ በኋላ ከዚህ ውስጥ ምንድን ነው የምናየው ካላችሁ እንድትረሱት የማልፈልገው አንድ ሀሳብ አለ እግዚአብሔር ከረዳን ደግሞ በእሱ እንጨርሳለን ይኸው ምንድን ነው ሰው የሚፈልገው ነገር ጊዜ ሰጥቶ ይፈልገዋል ውድ ብሎ ያስበውን ነገር በ1960ዎቹ አካባቢ ካሊፎርኒያ ዛሬ እንደዚህ የበለጸገችው በጣም ተፈላጊ ሀገር የሆነችው ዛሬ አይደለም ከዘመናት በፊት ወርቅ ካሊፎርኒያ ተገኝቷል ተብለው ጎልድ ራሽ ኮስት ፎር ጎልድ በሚባሉ ስሞች ሰዎች ያንም ፍለጋ ከአንድ ስቴት ወደ ሌላ ስቴት ይጓዙ ነበረ ይሄ እድገት ከዛ በኋላ የመጣ ነው እድገት ስላችሁ በዚህ በምድራዊ ነገር ማለት ነው ለምንድን ነው ሰዎች ሀገራቸውን ለቆ ወደዛ ይሄዱት ወርቅ አለ ወርቅ በጣም አስፈላጊ ነዋ ውድ ነው ኑሮ ይለውጣላ ስለዚህ እዚህ ያለውን ኑሯችንን ትተን ወደ ሌላ ስፍራ እንሄድ ብሎ ወደዛ ሄደዋል ስለዚህ ሀሳቡ ምንድነው ሰው ውድ ነው ያለውን ነገር ጊዜ ሰጥቶ ዋጋ ከፍሎ ይፈልገዋል እዚህ ሚዛን ላይ ያለው ትልቅ ነው ያለው ነገር ኦ እንደዛ አድርገን አድንቀን አክብረን አተልቀን ካየ ነው ለዛ ነገር ጊዜ እንሰጣለን። አይደለም አይደለም ለኔማ ብልጫ ያለው በእግዚአብሔር መንግስት ውስጥ የሚገኘው እርካታ ነው ካልን ደግሞ ይሄ እርካታ እንዴት ነው የሚገኘው ብለን ለዚህ እርካታ ነው ላልነው ነገር ጊዜ እንሰጣለን። ሰው ግን ትልቅ ነው ላለው ነገር ጊዜ ይሰጣል ይህን ካልኩ በኋላ እነዚህ ምሳሌዎች በሶስት ነገር ለመጠቅለል እሞክራለሁ የመጀመሪያው ነው እነዚህ ሰዎች ያደረጉት ነገር አንደኛው ሰውዬ ገበሬ ነው ሌላው ነጋዴ ነው አይገርማችሁም ጌታ ኢየሱስ ክርስቶስ ይሄ ነገር በጣም እንድጨበጥልን እንድናውቀው የራሳችን እንድናደርገው ሲፈልግ ስቶሪስ በቃ ምሳሌዎችን መናገር ጀመረ ምሳሌዎቹ ደግሞ እያንዳንዱ ሰው የሚያውቀው ጉዳይ ነው አይ እኔ አባተ ገበሬ ነው ለምል የገበር የግብርና እኔ ንግድ ነው የምቀናይ ላለ የንግድ አመጣና ለሁለቱም ማሳያቸው አንደኛው ሰውዬ ገበሬ ነው መሬቱ የእሱ አይደለም ጭሰኛ ነው ወይም ደግሞ የቀን ስራ ነው የሚሰራው ደርሶ ይመለሳል ብዙ ጊዜ ይህን የግብርና ስራ የሚሰራ ሰው ነው ግን የሚገርማችሁ አንድ ቀን ከሌላው ቀን እኔ አንድ ነገር ልንገራቸው አሁን አሁን ትኩስ ፋክስ ነው ያገኘሁት የእኛ ተአምር ያለው በቀጠሮ ውስጥ አይደለም የእኔና የእናንተ ተአምር ያለው በየቀኑ ውስጥ ነው ሃሌሉያ ውይ ዛሬ ሰኞ ብተኛ ብለን ስንወጣ ከተአምራችን ጋር እንገናኛለን ክብር ለጌታ ይሁን ይህ ትጉ ገበሬ ነው እና ስራውን እየሰራ ይሄኛው ቀን ግን ከሌላው ቀን የምለይ ቀን ሆነለት ማረሻው ምናምን እየቆፈረ ይመስለኛል ብረት ነካ ምንድን ነው ብሎ ደግሞ እንደገና ስነካው የተለየ ነገር ነው አፈራ አይደለም ድንጋ አይደለም ይሄ ድምጽ ያለው ነገር ነው በዛን ጊዜ እስራኤላውያን በወቅቱ ያሉ ሰዎች ገንዘባቸውን የሚያስቀምጡት መሬት ቆፍሮ ነው እንደ ዛሬ ባንክ የሚባል ነገር የለም ይሄ ዋስትና ይሰጣል ብሎ የሚያስቡት ወይ ጎተራ ውስጥ ነው ወይ ቆፍሮ መሬት ውስጥ ነው ከዛ ጦርነት ይኖራል እንደምታውቁት አሶራውያን ባቢሎናውያን ስመጡ ሁሉም ጥለው ነው የሚሄዱት የዛን ጊዜ ያን ለመቆፈር ጊዜ የላቸውም ተይዞ ነው የሚሄዱት ስለዚህ ብዙ ጊዜ ሰዎች ያስቀመጡት ንብረት እዛ ቦታ እንዳለ እናቃለን ገበረው ድንገት ይሄን ነገር ያገኛል ሰውየው ባይገርማችሁ ጊዜ ወስዶ ቆፈረና ሳያየው የማይታመን ነገር ነው የዛሬው ሚራክል የዛሬው ነገር የተለየ ነገር ነው አለና ይዞት ምንድን ምንድነ ያደረገው መልሶ ቆፍሮ የነበረበት ቦታ ቀበረው ለምን ካላችሁ ስንት ጠበቃ አይደል ከዛ ንብረት ወስደ መሬቱ ያንተ ካልሆነ ሊያስተፉ የሚችሉ ሰዎች እንዳሉ ያውቃል ስለዚህ ህጋውነቱን ለማረጋገጥ መጀመሪያ ምን ማድረግ አለብኝ ንብረቱ መልሸ መሬቱ መግዛት አለብኝ አለ ይህ መሬት ግን ሰውየው ከጠየቀው በላይ ከፍሎ እንደሚገዛ ያውቃል ሰውየው ከጠየቀው በላይ እ አልተዘጋጀውም ነበረ ይህን ለመሸጥ ካልክ እንግዳውስ ሁለት እጥፍ አደርጋለሁ ሰውየው ብለው ሰውየው ሁለት እጥፍ ከፍሎ ለመግዛት ተዘጋጅቷል ለምን ውስጡ ካለው ንብረት የተነሳ እስቲ አንድ ላይ አሜን እግዚአብሔር የተባረከ ይሁን መልሶ አስቀመጠና ው እንግዲህ ለመግዛት ያለኝን ነገር በሙሉ እሸጣለሁ አለ ስለዚህ የመጀመሪያው ነጥበ ይሄ የተገኘው ጌታ ኢየሱስ ክርስቶስ ይሄ አስምል ይላሉ ምንድን ነው ጋር ስለ አንድ ነገር ተናግሮ ሌላ ግን መንፈሳዊ ትርጉም አለው ነገሩ እዚህ ጋር ስለ እርሻ ነው የምናገረው ስለ ንብረት ነው የምናገረው ጌታ ኢየሱስ ግን ሊያስተላልፍ የፈለገው በእግዚአብሔር መንግስት የእግዚአብሔር መንግስት ማለት ልክ እንደዚህ ማለት ነው ሰው ድንገት እንደሚያገኘው ማለት ነው በጣም ውድ ነገር ነው ማለት ነው እግዚአብሔር የተባረከ ይሁን ዋጋዋ ደግሞ ከተመን በላይ እንደሆነ እንመለከታለን ክብር ለጌታ ይሁን ስለዚህ የመጀመሪያው ነጥበ ከሁሉ የሚልቅ ዋጋ አለው እዚ ጋ እናንተ ምንም ነገር ስፈሩት ጌታ የምለው እዚህ ጋር ያለው ይበልጣል ከነጋ ከተስማማችሁ አሜን እዚ ጋር ምንም ስፈሩ አሁን የያዝነው ነገር አለ ዋና ነው የምንለው ነገር አለ እዚ ጋር ያለው ግን ይበልጣል ክብር ለጌታ ይሁን የሚገርማችሁ ነጋደው ደግሞ እንደዚሁ በቃ እንደ አንድ ቀን እንደ የሆነ ነገር ላይ ግን አላቋርጥም እሰራለሁ እነግዳለሁ አንድ ቀን መቸም ትርፋማ ሆናለሁ እያለ ሲፈልግ አንድ ቀን የሚገርም የሚገርም እንቁ አገኘ ይላል ታምራችን ምን የእኛ ታምራት ምን ውስጥ ነው ያለው ይህንን እንደ ጥቅስ ብታጠኑት ጥሩ ነው በቃ ሰኞ ውስጥ ነው ያለው ማክሰኞ ውስጥ ነው ያለው ሽሆኔ ኮንፈረንስ ነው ምናምን ስለተባለ ኢቨንት ውስጥ የለም። እኔ ለጌታ እኖራለሁ ምገርማቹ ነገር እግዚአብሔር ደግሞ አንድ ቀን ብሬክስሩ ወደ ህይወቴ ያመጣል እግዚአብሔር መስገን ። ሙሴ እኮ የአማቱን የኖቶሪን በጎች ይጠብቅ ነበር በየጊዜው ይጠብቅ ነበር አርባ ዓመት ጠብቋል አንድ ቀን ግን ወደ ኮረብ ተራራ ይዟቸው ሲሄድ የምገርማችሁ የእሱ ምረክል ያን ቀን ነው እሳት ስነዳጅ ና ዛሬ ደግሞ ምን አይነት ቀን ነው እስቲ ይሄን ነገር ቀረብ ብዬ ዋለ ለከ የእሱን ታሪክ የሚለውጥ ነገር እዛ ውስጥ ነበረ ያ ቀን ነበረ ሙሴ ነገ ምናምን የተባለበት ቀን አይደለም ተግቶ ግን ይጠብቅ ነበር እግዚአብሔር የተባረከ ይሁን እና የተባለው ነገር በሙሉ እናቱ የነገረችው ነገር በሙሉ ዝም ብሎ አፈ ታሪክ የሆነበት ጊዜ ሊሆን ይችላል ነገር ግን ሙሴ ሙሴ ምል ድምፅ ያነ እልካሃለው አለው ለካሱ ሳትስፋይ የሚያደርገው የተወለደበት አላማ እዛ ውስጥ ነው እዛ ቀን ውስጥ እዛ ሰዓት ውስጥ ነው ያለው እግዚአብሔር ይመስገን ስለዚህ እኔ ዛሬ አዋጅ አውጃለሁ ሃሌሉያ ከደስትኒያችን ጋር እግዚአብሔር ለእኛ ካየው ነገር ጋር የምንገናኘው በሆነ ፕሮግራም በተያዘበት ቀን አይደለም ሃሌሉያ በትጋት እንሄዳለን ክብር ለጌታ ይሁን ይሄ ነጋደም እንዱ አገኘ አየ ያቀዋል ይሄ ከሌላው የምለይ እንቁ ነው ይሄ የከበረ እንቁ ነው ዋጋው ከሁሉ ስለዚህ ያለኝን ሁሉ ሸጨ ይሄን እገዛለሁ ስለዚህ የመጀመሪያው ነጥበ ዋጋው በጣም የእግዚአብሔር መንግስት ጉዳይ ወገኖች ሆይ ዋጋው ዋጋው ከተመን ያለፈ ነው አሜን ሁለተኛ ሁለተኛ ምን ዋጋ አለው ከተመን ቢያልፍ ካልገባት ካላወቅ ነው ሁለተኛው ዋጋው ከሁሉ እንደምበልጥ ው ገበረውም ተረዳ ነጋደውም ተረዳ ዛሬ ባርካቸዋለሁ ይሄ መረዳት ወደኛ ይምጣ ብዙ ጊዜ የነገርኳችሁን ታሪክ ልድገምላችሁ ግሪሊ ነው የሆነው በጣም ጊዜው ጋዜጣ ላይ ነው እና ደንበር ፖስት ላይ ረችም ጊዜ ነው ካነበብኩኝ አንድ አያት ለልጃቸው ቤት ያወርሳሉ ግሪሊ ውስጥ እና ልጁ የወረሰውን ቤት በጣም ትንሽ ቤት ነው ያደገበት ቤት ነው እናቱ ሞተዋል አያትየውም አርፈዋል ልጁ የዛን ጊዜ ካሊፎርኒያ ሰዎች ሄደው ቅድም እንዳልኳችሁ ወርቅ በሚፈልጉበት ዘመን ወደ ካሊፎርኒያ ሄደ በጣም የቀን ስራ አደከመው ኖረ ወደ ሀምሳ ዓመት ምናምን ካሊፎርኒያ ቆየ አረጀ በኋላ ስልክ ከኮሎራዶ ተደወለለት ይሄ መሬት ያንተ አይደለም ወይ ተባለ አዎ የኔ መሬት ነው ግን እንደው አንድ ነገር ጉድ ኒውስ ልንነግሪ ነው እመሬቴ ስር የአያቴ ቤት የናከው ቤት ስር ዘይት ተገኝቷል ዘይት ተገኝቷል ከዚህ በኋላ በአንድ ጊዜ ይህን አይል ብር እንሰጣለን ከዛ በኋላ በየአመቱ በቀረው ዘመን እንዲህ አይነት ዋጋ እንከፍልሃለን አሁን ቁጥሮቹ ረስቸዋለሁ ምን ይመስልሃል ተባለ እኔ አላምንም አለ እዛው ግሪል ያው አያተ ሰጠችኝ ቤት አው ግን ወይ ቀድሞ የዛሬ 50 ዓመት ባቅ ኖረው አሁን አያችሁ እድመው ሄዷል ከዚህ በኋላ ምን ብሰጠው ሚሊየም ብሰጠው ምን ያህል ብበላ ምን ያህል ብኖር ነው ያላወቅነው ነገር ያውላችሁ ዋጋ እንኳን ብኖረው ካልተረዳ ነው አይጠቅመን እረ በዚህ መረዳት እግዚአብሔር ይባርከን ልንገራችሁ እኛ እንዲህ አይነት የከበረ እንቁ ነው ቁጫል ነው ክብር ለጌታ ይሁን የሆነ ቤተ ክርስቲያን ተመዝግበን አባል ፎርሞልተን ሞልተን አይደለም ያለ ነው በክርስቶስ ኢየሱስ የተቀበልነው ብዙ ሀብት አለ ግን ካልተረዳ ነው የእኛ ሊሆን አይችልም ደስ የሚል የምስራች ገበረው ገባው ገበረው ገባው በጣም ገባው ይሄ መሬት ዝም ብሎ አይደለም ያለኝን ሁሉ ሄጄ ሸጨ እመጣለሁ አለ ነጋደውም ገባው ይሄንን እንቁ ሄጄ አለ ያላቸውን እስኪሸጡ ድረስ ይላለ ለእግዚአብሔር ቃል ጊዜ ወስደው ያላቸውን ሸጡ ለምንድን ጊዜ ወስደው ያልኩት የሆነ ሰው አጣድፏቸው አንዳንድ ጊዜ መኪና ለመግዛት ሄዳችሁ ታቃላችሁ ካርዲለሮችም ዲለሮችም ስላላችሁ እናንተም ማለተ ሳይሆን ሀይለኞቹም ማለት ነው ኃይለኞቹ ጋና መኪናውን አይታችሁ ሳትጨርሱ ፎርም ሙሉ ይሏቸዋል ሞልታችሁ አይዲ ካርድ ሰጥታችሁ ሳትጨርሱ ባለቤተ አብራችሁ ነው ብቻይን ነው ክሬዲት ካርዱን ያሳያችኋል እንዳትወጡ መፈናፈኛ የሚከለክሏቸው ሰዎች የሉም መተንፈሳ ያቃታችሁ ሰዎች አናግሩኝ ፕሮግራም ይሁላችሁ ኖ ኖ ኖ ኖ ኖ እነዚህ ሰዎች አጣድፎ ምናምን ነው ይሄ መሬት የተገዛው

ስለ አብርሃም ነው የምናገረው ስለ ይስቅ ነው ስለ ያይቆብ ነው ያኔ የወጡበትን አገር አስበው ቢሆኑ ኖረው ውጡ ከከረላዋን ኡር ከተከበረበት ንብረት ካፈራበት ሶሻል ኮኔክሽን ካለው ቦታ ወደማታቀው ውጣ አለው እና ስናየው እሺ ብሎ ወጣ መካከል ላይ ግን ጊዜ ነበረው ወይ አስቦበታል ወይ ለምለው ስናገር እግዚአብሔር ቃል ምን ው አስበው ቢሆኑ ልመለሱ ያኔ የወጡበትን አገር አስበው ቢሆኑ እንዶ በቃ እንደው ተሸውጄ ነው ብሉ ልመለሱ ጊዜ በሆነላቸው ነበር አሁን ግን አስበው አውጥተው አውርደው የሚበልጠውን እርሱን ሰማያዊ ሀገር ናፍቀዋልና ወደ ኋላ ለመመለስ አልፈለጉም ይላል እኔ ድሮ ጌታን ሲቀበል ድሮ ጌታን ሲቀበል ከእኛ ቤታ መጨረሻ የማይቀበል ብሎ የታስበውነ ሊሆን ይችላለሁ እናት አንድ እሱን ተውት እሱን ችግር የለን እንትን ብሎ ነው እንጂ ይመለሳል አሳስተውት ነው እንጂ ይተዋል ተሸውጀ ቢሆን እንኳ ምን ያህል ሞኝ ቢሆን አርባ ዓመት በሙሉ ሸወዳለሁ ስ ስቲ እናንተ ፍረዱ አርባ ዓመት ወገኖች ሆይ አስበን ነው የምንከተለው እረ አንድ ላይ አሜን አብርሃም አሰበና ው ትቶ የመጣውን ያቃል አገሩን ዘመዱን የአባቱን ቤት ነው ቶ የመጣው አሰበ ምንድን ነው የተውኩት አለ ጊዜ ነበረው አሁን ግን እግዚአብሔር የሰራት እግዚአብሔር የመሰረታት ከተማ እያየ ወደ ለመመለስ ጊዜ እንኳን ብኖረው ነው አልመለስም ብሎ ነው ሄደው ገበረው አስቦ ነው የሸጠው እንጂ የሆነ ደላላ ገብቶ አላሳሳተው ረጌታ ይመስገን ሁለተኛ የምገርማችሁ በደስታ ነው የሸጡት ሁለቱም በደስታ ነው ያላቸውን ሸጠው የገዙት ሰው ቤቱን በደስታ አይሸጥም ማለት እንደው በጣም እንደው የተለየ እንደ አይነት ዲል ካላገኘ ተቸግሮ ነው ምን ሆኖ ነው የገለ ይባላል ቤቱ መኪናው እኮ ሸጠ ምን ሆኖ ይሆን ቤቱ ሸ ምን ሆኖ ይሆን ኖ እነዚህ ሰዎች ግን ው በፈንጠዝያ ነው የሸጡት ቶሎ ይሄ ዲል ባለቀ ቶሎ ይሄኛውን አስረክበ ተፈራሪመ ይሄኛው መቼ በገዛው ብሎ በእንደዛ አይነት ፍጥነት ነው ይሸጠው የሸጡት እግዚአብሔር ይመስገን እንትኑ ካለቀ በኋላ ዴሉ ካለቀ ይሄም ተሸጠው ያላቸውም በሙሉ ሸጠው ይሄ እጃቸው ከገባ በኋላ የምገርማችሁ ደስታው ደግሞ ደስታቸው እዚ ጋ ያለው ነበር ያዘው እርካታ በያቸዋል ረ እግዚአብሔር በክብሩ ያሳርፈን እዚ ያለውም ከገዙ በኋላ ቤት የላቸው መሬት የላቸው ምናምን የላቸውም እዚ ጋ የገዙት ግን አንድ መሬት እዚ የተገዛው ግን አንድ የከበረ ከበረንቁ እርካታ ሆናቸው ክብር ለጌታ ይሁን ህይወት ምርጫ ነው ወገኖች ሆይ ዛሬ እንኳን ዛሬ ዛሬ እንኳን ሙሴ ካደገ በኋላ ው የፈርዖን የልጅ ልጅ እንዳይባል እምብ ያለ ምርጫ እዚ ጋ የፈሪዖን የልጅ ልጅ መሆን የሚሰጠው ነገር አለ ከግብፅ ብዙ ገንዘብ ይልቅ እዚህ ሚዘን ላይ ገንዘብ አለ ስለ ክርስቶስ መነቀፍ እዚጋ ያለው ሚዘኑ ይሄ ነው የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ ብድራቱን ትኩር ብሎ ተመልክቷልና እስቲጃችሁን እዚህ አርጉና የልቤን አይን አብራልኝ በሉ በደም አላልክም የልቤን አይን እግዚአብሔር ይመስገን ትኩር ብለን ስናይ ዛሬ አይደለም የኔ ፔይመንት ይመጣል ሃሌሉያ ጠላት ተሞኝተ ነው ስለ ኖ ኖ ኖ ኖ ኖ ነገር አውቃለሁ እንድንል እግዚአብሔር ይርዳን ዛሬ የተነበበውን ቃል ልንገራቸው የተነበበው ቃል ማቴዎስ ምዕራፍ 19 ላይ ያለው ቃል አንድ ባለጠጋ ጎበዝ ወደ ኢየሱስ መጣ ይላል ባለጠግነትና ጉብዝና አንድ ላይ አይመጣም ብዙ ጊዜ ግን ለዚህ ሰውየ ሆኖለታል ጎበዝም ነው ማለት ወጣት ነው ደግሞም ባለጠጋ ነው ሁሉ ነገር አለው ወደ ኢየሱስ መጣና ወደ እግዚአብሔር መንግስት እንዴት ልግባ አለው ህጉ የምለውን ታውቃለህ አለው ህጉ ምንድን ነው የምለው እናትና አባቴን አክብር ዝሙት አታድርግ ይሄን ወይም ይላል ብሎ ጌታ ስነግረ ምን አለ ይሄንንም ከልጅነት ጀምሬ አድርጋለሁ አለ እንግዳ ውስጥ አለ ጌታ ኢየሱስ ክርስቶስ ራሱ ሊያጸድቅ ፈልጎ እንዳለ አወቀና አንድ ነገር ይቀርሃል አለው ያለህን በሙሉ ሽጥና ተከተለኝ አለው ይላል አብታሙም ሰውዬ ብዙ ብር ነበረውና እዚህ ሚዛን ላይ ብዙ ያለው ነገር ነበረና ይሄንን ሁሉ ትቼ ባዶ እጀ ልከተ አያዋጣኝ ማለ እያዘነ ወደ ቤቱ ተመለሰ ይላል ሚዛኑ ላይ ምን አለ ብዙ ንብረት አለ ምን አለ ጉብዝና አለ ምን አለ ታዋቅነት አለ ነገር ግን እርካታ የሚባል ነገር የለም። ይህን ሁሉ ሰጥቶ እርካታ አይሻልም ወይ ለሱ ሞኝነት አድርጎ የቆጠረው ጌታ ኢየሱስ ክርስቶስ ግን ለእኛ የሰጠው ምን ይባላል እርካታ ክብር ሁሉ ለጌታ ይሁን ጴጥሮስ ተመልከቱ ጴጥሮስ ወዳው ጌታ ኢየሱስ ክርስቶስ ዞራ አለና አያችሁት አለ ገንዘቡን ይዞ በሐዘን እንዴድ አያችሁ ለሀብታም ወደ እግዚአብሔር መንግስት ከመግባት ግመል በመርፈቅ ዳዳቢያርፍ ይሻላል ብሎ ጌታ ስናገር ጴጥሮስ አንድ ነገር አለ እኛ ስኮ ሁሉ ነገር ትተን ተከተልኒ እዚህ ሚዛላ ያለውን ደፍተን እኮ ነው የተከተልኒ አለው ምንድን ነው የምናገኘው ብሎ ጠየቀው በዚህ ምድር መቶ ይጥፍ በሚመጣው የዘላለሚ ህይወት ቆይ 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 አሁን በደንብ እንድትሰሙኝ ይፈልጋለሁ በዚህ ምድር ምንድን ነው መቶ ይጥፍ እስቲ መቶ ይጥፍ ያገኘ ሰው እሺ ለኔም ስጡኝ ለኔም አካፍሉኝ መቶ እጥፍ ይሄ መቶ እጥፍ ምንድነው ነው አሁን ጥያቄው ይሄ ነው መቶ እጥፍ አንድ ጀልባ ሰጥተሃልና አሁን መቶ እጥፍ መቶ ጀልባ ታገኛለህ ማለት ነው ነው ወይ ምንድን ነው ይሄ መቶ እጥፍ ይውላችሁ ይሄ ሰው በኮንቴክስቱ በአውዱ ካየን ሀብታሙ ምንድን ነው ያለ ገንዘቡን ይዞ እያዘነ ይሄደ ይላል እያዘነ ሀዘን እዛ አውዱ ውስጥ አዘናለ እዚህ ጋር ግን የሰጣችሁት እናንተ ምን አላችሁ ደስታ ሰላም አላችሁ ሰላም አለን ክብር ለጌታ ይሁን ሃሌሉያ በዚህ እጥፍ ዓለም አሁን የሌላት ነገር ምንድ ሰላም ነው በብርና በወርቅ ብገዛ ስንት ሰው ይቀድመናል ነገር ግን እኔ ይተኛለሁ አለ ዳዊት አንቀላፋለሁ አረ ክብር ለጌታ ይሁን እግዚአብሔር የተባረከ ይሁን ወገኖች ምርጫ አያችሁ አሁን ምርጫ አይተናል ሙሴ የመረጠውን ነገር ተመልክተ አብርሃም የመረጠውን ነገር አይተናል ጳውሎስ ለእኔ ረብ የነበረውን ነገር ለእኔ ረብ በቃ አንቱ ጳውሎስ የሚያሰኘውን ነገር ትምህርቱ ኳሊፊኬሽኖቹ ታዋቅነቱ በቃ እንደው በዚህ አገር ቢሆን በዚህ አሁን ዘመን ቢሆን ፍሎሶፈር ነው የሪሊጅን ፊሎሶፈር የነበረ ሰው ለእኔ መታወቂያ የሆነውን ያንን ረብ የነበረውን ነገር እንደ ጉድፍ እቆጥራለዋል ስለ ስለ ክርስቶስ ክርስቶስን አውቅ ዘንድ በእሱ ውስጥ ይገኝ ዘንድ ሃሌሉያ ወደ እሱ ሳብ ዘንድ አውቀው ዘንድ እግዚአብሔር ይመስገን የእግዚአብሔር ውቀት ደግሞ ከመታወቅ ያልፋል የእግዚአብሔር ፍቅር ከመታወቅ ያልፋል ኢየሱስ ጌታ ነው ስለዚህ የእግዚአብሔር መንግስት ነገር ምንድን ነው ከተመን በላይ ነው በዚህ ምድር የሚተመን አይደለም ሁለተኛ ግን መረዳት ይጠይቃል የቤተ ክርስቲያን አባላት ሆን ለሀያ ዓመት ለብዙ ጊዜ ዘይት ላይ ተቀምጠን የእኛ መሆኑን ላናቅ እንችላለን የተሰጠን ነገር ላንረዳ እንችላለን ቆይ ቆይ ታዳ ወደ ሶስተኛው ነጥበ ልውሰዳችሁ መረዳቱ ከየት ይምጣ እንዴት እንረዳ እንዴት እንረዳ ታውቃላችሁ ስንረዳ አንድ ነገር ስንረዳ ያ ሰውዬ ካሊፎርኒያ የሄደው ሰውዬ መጣ መጣ ለምን ማምሻ ድሜ ነው መጣ ጓዙን ጠቅልሎ አንድ አመትም ይሁን አስር አመት መጣ ለምን የተረዳው ነገር አለ አላወቀም ነበር ጥሎ ሄደ ባወቀ ጊዜ ግን ተመልሶ መጣ እኔና እናንተ ዛሬ የሚያስፈልገን ይሄ ነው እንዴት እንረዳ ነው የእግዚአብሔርን ቃል ይውላችሁ የክብር አባት ይላል ጌታ ጳውሎስ ነው ቤተ ክርስቲያን ሲጸል ይው ይጸልይላችሁ ወዳችኋለሁ ፍቅራችሁን ሰምቼ እምነታችሁን በጣም ስለናንተ እናንተ ሁልጊዜ ጌታን አመሰግናለሁ ግን ደግሞ ጸልይላችኋለሁ ያልደረሳችሁበት ነገር አለ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንድሰጣችሁ ለምናለሁ ይህም የልባችሁ አይኖች ስበሩ የመጥራቱ ተስፋ ምን እንደሆነ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ዞር ዞር በሉ ይህም ባለጠግነት አጠገባችን እኮ ነው ያለው ባለጠግነት ምን እንደሆን ለምናምን ከሁሉ ደግሞ የሚበልጥ እስቲ ከሁሉ የሚበልጥ በሉ አምላካዊ ኃይል ዋ ቆይ ይሄ ችግር ችግር ነው ያላችሁት ትልቅ ያላችሁት ከሱ የሚበልጥ የኃይሉ ታላቅነት አለ የሃይሉታል ምን እንደ ታውቁ ዘንድ ይህንን እኔ ጸልያል ክብር ለጌታ ይሁን ወገኖቼ የጸሎትን ቦታ የግዚብሪን ቃል ቦታ ላሳያችሁ ለምንድን ነው ሁሌ ባነበብን ቁጥር መገለጥ ይመጣል ሃሌሉያ በጸለይን ቁጥር አይናችን ይበራል መገለጥ ይመጣልናል ብርሃን ይመጣል ትላንትና ው አውቀዋለ ያለው ነገር ደደደደደደ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል ይላል በምን ላይ መሰረተ እኔ ቆምኩበት መሰረት የሐዋርያትና የነቢያት መሰረት ነው ክብር ለጌታ ይሁን ግን ላቅ የምችለው የልብ አይን ስበራ ነው ከፊተ ላይ መጋረጃ ስነሳ ነው ጸሎትና እግዚአብሔር ቃል ይሄንን ያደርጋል ዘክተን ስንጸልይ አይን ይበራል ክብር ለጌታ ይሁን ቀላል እንዳይመስላችሁ ወደ እግዚአብሔር ፊት ስንቀርብ ያለውን ነገር አጋር አጠገቧ ያለውን ነገር ማየት አልቻለችም ብዙ ያለ የእግዚአብሔር በረከት እኛ አጠገብ ያለው ማየት ማንችላው ኢንፎርሜሽኑ ስለሌለን አይደለም መረጃው ስለሌለን አይደለም ቷ ብሎ ይልባይን ይበራል ክብር ለጌታ ይሁን የሊዲያ ሊዲያ ከሌሎቹ ሀር በጣም ባለ ሀብት የሆነችዋ የቀይ ሀርስ ሻጭ የነበረች ሊዲያ ከሌሎች ሴቶች ጋር ውሃ ልትቀዳ ነው ሄደችው ምን ይላል ግን የእግዚአብሔር ቃል ጌታም ይላል ዋው ልቧን ከፍቶላት ነበር ይ እሱ ኮ እዚህ አካባቢ የመጣ ነው ወንገል ለመስበክ ነው ስንል ስራትፍቱ አትፍቱ ሌሎች እያሉ የሊዲያ ልብ ግን ብሎ በራ ረ የልቧችንን አይን ያብራለን ክብር ለጌታ ይሁን ካልበራ በስተቀር ማየት አንችልም ሶስት ነገር የእግዚአብሔር መንግስት ነገር ዋጋው ጣራ አይነካ ነው በምንም አናወዳድረውም ሁለተኛ ነገር የእኛ ለማድረግ መረዳት አለብን ሶስተኛ ግን ለመረዳት ከፈለግን ደግሞ የምገርማችሁ ነገር ጸሎትና እግዚአብሔር ቃል ያስፈልጋል እግዚአብሔር በዛ ውስጥ ነው አይናችንን የሚያበራ ዛሬ ርካሽ አድርገን የቆጠር ነው ወደ እግዚአብሔር ቤት መሄድ ወደ ከእግዚአብሔር ህዝብ ጋር ማምለክ እግዚአብሔር ማገልገል እንደ ቀላል ነገር አድርገን ስንቆጥር የምገርማችሁ እግዚአብሔር ሲገልጽልን ግን ጊዜ ናጠፋው እንላለን ጊዜ አጠፋው እስከ ዛሬ ድረስ ምን ነው ክብር ለጌታ ይሁን አሁን አንጥ ያቅ ሊጠይቃችሁ ቆይ ፓስተር አሁን እንደውት ዶክተር ጋር ስትሉ ታቃላችሁ አይደል ቁጭ ያረጓችሁና ጉልበታችሁንም መዶሻ በመሰገድ ኳ አረጋሉ አፈን ክፈት ምናምን ይላሉ ደሞ የተለያየ በቃ መነካከን ነገር አለ እና እዛ ውስጥ የትጋ ችግር እንዳለ ይጠቁማቸዋል አሁን እኔ አሁን አንድ ምርመራ ላድርግ አንድ ምርመራ ላድርግ ቆይ ለእኔ አሁን የእግዚአብሔር መንግስት ነገር እንደዚህ እንደዚህ መዝገቡ እንደነበረበት መሬት ወይም ደግሞ ነጋደው እንዳገኘው እንቁ እኔ እግዚአብሔርን ነገር እንደዚህ ብርቅ ያርጋ ያለው ወይ ለምንል ሰዎች እንዴት ይታወቃል መሰላችሁ ሰው በጣም የገባው ነገር ጊዜ ሰጥቶ ይፈልገዋል ጊዜ ሰጥቶ ይፈልገዋል ጊዜ ለሰጠነው ነገር ነው መገለጥ ያገኘ ነው እንትን አግኝቼ እንትን ቢቀ ይህንን ዲል ክሎዝ አድርጌ ምናም ምናምን የምንል ሰዎች መገለጡ ካልመጣልን ያ ይመስለናል ብዙ ያንግ ፋሚሊ ስላላችሁ ውስጥ አሁን የመጣውን ነገር ልምከራችሁ የመጀመ የሁለተኛው የልጅየው ቡሽ ሳይሆን ፈርስት ቡሽ ፕሬዚዳንት ቡሽ ባርባራ ቡሽ ባለቤታቸው ስማቸው ባርባራ ናቸው እና በጣም ጥሩ ክርስቲያን እንደሆኑ ይነገርላቸዋል የእሳቸውን ኢንተርቪው ሰምቼ ነበረ ከዚህ ሁሉ ሩጫ በኋላ እንደ አሁን ሞተፋፍ ላይ ስደርሱ እድሉ ብሰጦት እንደገና መኖር ብችሉ ምንድን ነው የሚያደርጉት ብለው ስጠየቁ አይውሽ አይሁዳ ብስፔን ከዚህ በላይ ሶስት አራት እጥፍ ጊዜ በላይ ከልጆች ጋር ጊዜ ማጥፋት ይፈልግ ነበር በጣም ታዋቂ ናቸው ስመጥር ናቸው የትኛውም የደረሱበት ነገር ሳይሆን ምናልባት ቀለል አድርገው ያዩት ነገር ሊሆን ይችላል ዋናው ጋ ነው ለማለት ነው መጫት እናቶች በመስኮት ውስጥ ሆነው የሚያዩኛሉ እዚህ ከእናንተ ጋር ቁጭ ያላሉ እያጠቡ የምትሰሙኛሉ ይሄ ነገር መገለጦ ነው ወደ እናንተ ይምጣ ወደ አባቶች ይሄ መገለጦ ሆነው ይምጣ ካልበራልን ግን የእኛ ልጆች ሴቪንግ ውስጥ ያደረግንላቸው አይደለም የሚያስፈልጋቸው የሚያስፈልጋቸው ፍቅር ነው የትኛውን ጫማ እንዳደረጉ የትኛውን ልብስ እንዳለበስ ናቸው አይደለም ትዝ የሚላቸው አብረናቸው ያጠፋነውን ጊዜ ነው ትዝ የሚላቸው ሪመምበር ዳ ዛን ቦታ አብረን ደን እንደዚህ ያልከኝ ወገኖቼ ብዙ ጊዜ ሰዎች እንደዚህ ይላሉ በቃ ከፋምሊ ጋር የሚያስፈልገው ኳሊቲ ታይም ነው ይላሉ ኳሊቲ ታይም ማለት ኢቨንት ማለት ነው የሆነ አንድ ጊዜ ተዘጋጅቶ በርዝዴ ላይ ከዛ የሆነ የምንጫነው ነገር አለ ኳሊቲ ነገሮች ሁሉ እዛ የሚሆኑ ይመስል ነው ኳሊቲ ታይም ራሱ የሚመጣው ከኳንቲቲ ውስጥ ነው አብረን ጊዜ እያጠፋን አብረን እየሄድን አብረን እየተጫወትን አብረን ብዙ ነገር እያደረግን እዛ ውስጥ ያልጠበቅነው አንድ ጥያቄ ይቀርብልናል ይህን ኦፖርቹኒቲ አላልፎም ብለን መልስ እንሰጣለን ኳሊቲ ታይሙ ራሱ ያለው ኳንቲቲ ታይም ነው ኳንቲቱ ከሌለ ኳሊቲውም አይኖርም አሜን የት ጋር እንደሚባል ብነግራችሁ ኖሮ ትሉ ነበር እዚህ ነው አንዱ አሜን በሉ አሁን ጌታ የተባረከ ይሁን እሺ አልፈዋለሁ አልፈዋለሁ ስለዚህ ሶስቱን ነገር አይተናል እስቲ ወደ መጨረሻ ልምጣ መጨረሻ ላይ ላምጣ ትልቅ ቦታ የምንሰጠው ነገር ደስ እያለን በትልቁ ዋጋ እንፈልገዋለን ያን ነገር ይሄ ከየት መሰላችሁ ማቴዎስ ወንገል ምዕራብ 6 ቁጥር 3 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ አስቀድማችሁ ቅድም ምርመራ እናደረጋለን ብያችኋለሁ ያስቀደምነው ነገር ነው ለእኛ ትልቁ ነገር ፌስቡክ ካስቀደምን ለእኛ ትልቁ ነገር ፌስቡክ ነው ያስቀደምነው ነገር ነው አያችሁ ዋት ወይ ቫልዩ ወይ ፐርሱ ይላሉ ቫልዩ ነገር የከበረ ነገር ነው ያልነው ነገር ይሄ ነገር ውድ ነው ያልነው ነገር ይሄ እንቁ ነው ያል ይሄ የከበረ መዝገብ ነው ካልን ጊዜ እንሰጠዋለን ወገኖቼ ባለ ቤቱ ያልተቀበለው ጨው አሞላ ባሌዳ አንተ ካላከበርከው የእግዚአብሔር መንግስት ነገር እኛ ጋር የከበረ ይሁን እኛ ቤት ውስጥ የከበረ ይሁን ክብር ለጌታ ይሁን ይሄንን ነው ይሄ ክፍል የሚያስተምረ የእግዚአብሔር መንግስት ነገር ዋጋ አይተመንለትም ልጆች እኔም ፈልጉኝ ለዚኛ ዋጋ ከፍላችሁ ለእግዚአብሔር መንግስት ነገር ዋጋ ክፈሉ ለእኔ ነገር ዋጋ ክፈሉ እያለን ነው ያለው ስለ አንድ ሰው ታሪክ ልንገራችሁና ከዛ በኋላ እንጨርሳለን ይሄ ሰው ይሄ ምናልባት በሙቪም አይታችሁታል ታሪኩን አንብባችኋል አንድ አምስት ሰዎች አሉ እዚህ ላይ ፓወርፖይንት ላይ ግን ስለ አንድ ጂም ኤልየት ስለሚባል ሰው ነው ጂም ኤልየት ና ኤሊዛቤት ኤልየት ይ ላይ ያለው ሰውዬ ማለት ነው በ28 ዓመቱ ነው የተገደለው ኤኳዶር የሚባል ሀገር ነው የሞተው ብራይት የሆነ ተማሪ ነበረ በጣም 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 እንደው ፕሮሚሲንግ አቲድ ወደ ገጠር አቲድ እየተባለ የሄደ ሰው ነው እነዛም አብረውት ያሉ ጓደኞቹ ናቸው ባለቤት ነበረው ያንግ 29 ማለት ቀ 28 ዓመቱ ነው ስሞት ስለዚህ ግራጁዌት አድርጎ አሜሪካን ቲቶ ወደ ኢኳዶር ሄደ ዋራኒ ትራይብ የሚባል እነዛን ነገድ ደርሳለሁ በወንገል ብሎ ነው የሄደው የሚገርማችሁ ይህ ሰውዬ እና ጓደኞቹ ግን በአንድ ቀን ሊያገለግላቸው በሄደው ነዛ ዘላኖች ዋራኒ በሚባሉ እንደኛ ቦረና እንደምንለው እንደ ሌላ ማለት ነው አምጥተው በሴፍ ነው የታረዱት አሜሪካዊ ግን ይሄን ሁሉ ልነግራችሁ አይደለም ጉጉል አድርጎ እና ጂሜል የት የጻፈው ሃንድ ራይቲንግ እኔ እዚህ አሁን ፓወርፖይንት ላይ የማቀርበው ሳይሆን በእጁ እሱ የጻፈው ደብዳቤ ኢንተርኔት ውስጥ ሞልተዋል ዳሪው ላይ ዳሪው ላይ የጻፈው ከዛ በኋላ ተገኝቶ ታተመ ምን ይላል መሰላችሁ ሂዝ ኖ ፉል ሁ ጊቭስ ዋት ክፕ ቱ ቱጌን ዋት ኖት ሉዝ የሚለው እጅ ጽሁፉ በዳሪው ተገኘ ልይዘው የማይችለውን ነገር ጥሎ ሊያጣ የማይችለውን ነገር የያዘ ሰው ሞኝ አይባልም ደግመዋለሁ ደግሞ ደግመዋለሁ ሊይዘው የማያዋጣውን ነገር ጥሎ የሚያዋጣውን ነገር የያዘ ጊዛዊ ነገር ጥሎ ዘላለማዊ ነገር የያዘ ሊይዘው ልደገፍበት የማይችለውን ነገር ጥሎ ው የእሱ የሆነውን ነገር ሊያጣ የማይችለውን ነገር እማይበሰብሰውን ነገር ክብር ያለበትን ነገር የያዘ ሰው ሞኛ አይባልም። ይሄ ከሞተ በኋላ ሰዎች ዳሪውን አውጥተው ሲያነቡ በእውነት ይሄ ተቻኩሎ ተቻክሎ አይደለም እኳ ዶር ሄደው አስበው አስበው ከዛ በኋላ ነው ያ ምድር በወንጌል የተደረሰው ክብር ለእግዚአብሔር ለአምላካችን ይሁን ስለዚህ ጌታ ክብሬን አምጡ እግዚአብሔር ይመስገን ዛሬ ፓስተር ምንድን ነው ካላችሁ ሞኝነት አይደለም ጌታን መከተል ለእግዚአብሔር ነገር ዋጋ መክፈል ደግሞ ምንም ዋጋ ያልተከፈለበት ነገር ለእግዚአብሔር ሊሆን አይችልም ሮመ ምዕራፍ 12 ላይ ምን ይላል ሰውነታችሁን ህያው መስዋዕት አድርጋችሁ ለእግዚአብሔር አቅርብ ቆይ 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 ያው መስዋዕት እውነተኛ አምልኮ ዲፋይን ሲያደርግ ጳውሎስ ሰውነታችሁን ሁለንተናችንን ማለት ነው አካላችንንም ጨምሮ ሕያው መስዋዕት አድርጋችሁ ለእግዚአብሔር ቅዱስ መስዋዕት አድርጋችሁ አቅርቡ ይላል ይሄም ለአይምሮ ምመች አገልግሎታችሁ ነው ይላል መስዋዕትነት አለበት ማለት ነው ሞቼ ነው እንጂ የማገለግለው ዋጋ ከፍዬ ነው እንጂ የማገለግለው ደህንነተ ነፃ ነው በጸጋው ነው የዳን ነው ነገር ግን ስናገለግለው እግዚአብሔር የሚቀበለው አምልኮ ይሄንን የመሰለ ነው መስዋዕትነት ያለበት ነው አረ ክብር ለጌታ ይሁን ይሄን ጊዜ ይውላችሁ ይሄን ጊዜ ሰዎች ምና አንተ ሞኝ አንቺ ሞኝ በቃ እንትን የሆነ ነገር እንኳን እንጂ ቅርብ ምናምን የሚል ሰው አለ ኖ ኖ ኖ እግዚአብሔር ይመስገን ይበቃል ክብር ሁሉ ለጌታ ይሁን ቢኒ ወንድማችን ፊት እንመጣለን ሁላችንም ምቾቻችን ወደ ጌታ እናንሳ ጸጥ ያለ ነገር ሁላችንም ጸጥ እንበልና ጌታ ወደ ራሱ ይጠራናል ጌታ በእውነት አሁን እንደዘመር ነው ናፍቆታችን እሱ እንዲሆን አጠገባችን ሆኖ የበለጠ እንድንናፍቀው ወደዚህ እየጠራን ነው ወደዚህ እየጠራን ነው ያለው ይፈልጓቸዋል ለመልካም ግን አይደለም ይላል ብዙም ፈላጊዎች አሉ ግን አያዋጡም ሰዓት አለ ጊዜ አለ ው የትላንትናውን አናስብ 38 ዓመት ሽባ የነበረ ሰው አልጋይን ተሸክመ ሄድ ሲባል ምን ነው እስከ ዛሬ ለምን ቆይ አላለም ውዝፍ ይዞ ነው መጣው ጌታ የኋላውን የሚያስረሳ ክብር ይዞ ነው መጣው ጆቻችሁን አንሱ በቃ ልጆቼ ወደ ጓዳ ግቡልኝ ወደ ነቅረቡ ነው እያለን ያለው እግዚአብሔር ሆይ እንባርካለን እናመሰግናለን ክብር ላንተ ይሁን ማርያም ግን ይህን ሁሉ በልቧ ትጠብቀው ነበር ተብሎ በቃል እንደተጻፈ እግዚአብሔር ሆይ ባኬን ከማለዳ ጀምሮ እስካሁን የምትናገረንን ሁሉ በልባችን እንድንጠብቅ አንተ እርዳን ክብሩን ሁሉ አንተ ውሰድ በኢየሱስ ጌታ ስም የእግዚአብሔር ፍቅር የልጁ መጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ሁላችንም ጋር ይሁን እግዚአብሔር ከእሱ ዘንድ በሚገኘው እርካታ ይባርካቸው